አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርነት ምንጊዜም ከእናንተ ጋር ይሁን። ረመዳን እንዴት ነው? ሰላም ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። በአላህ ፍቃድ ዛሬ እንግዲህ ያው ሰባተኛ ቀናችን እንጾመናል። እንግዲህ ረመዳን እንደዚህ ነው ቶሎ የሚሄደው፣ ሳምንት ሆኖናል ማለት ነው። ያው ሁላችንም ቶሎ ቶሎ ብለን እጅትሃድ ማድረግ አለብን። ባለን ወቅታችን መጠቀም አለብን። ረመዳንን ሲገባ እድላችን መጠቀም አለብን። አንደኛ ነገር ሸይጣን የለም፣ አይወሰውሰንም፣ ከብዙ ነገር እንጠበቃለን። ኸይር ነገር ለመስራት መሞከር አለብን። ሰላታችን በወቅቱ መስገድ አለብን። በተቻለን መጠን መስጂድ ሂደን መስገድ አለብን። ጠዋት ተነስተን ፈጅር መስጂድ ሰግደን ከዛ በኋላ ደግሞ እዛው ቁጭ ብለን አስጋር አርግተን ሹሩቅ እስከሚወጣ ከጠበቅን ዑምራ እንዳረግን አጀር እናገኛለን። ትንሽ ቆይተን ደግሞ ወደ 10 11 ሰዓት ሲሆን ሶላት አልዱሃ መስገድ፣ አስካር ማረክ፣ ዝክር ማረክ፣ ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ። ስለዚህ በደንብ እጅቲሃድ ማረግ አለብን። ይሄን ወር እድል መጠቀም አለብን። አላሁ አለም የሚቀጥለው አመት አለን የለም እንኖራለን አንኖር የሚለው አላህ ነው የሚያውቀው። ስለዚህ ይህን ወር መጠቀም አለብን። እድላችን እንጠቀም። ጠንክሩ፣ እጅትሃድ አድርጉ ነው የምላችሁ እህቶቼ፣ ወንድሞቼ። ብዙ እህቶቻችን ያው የሰው ሀገር ላይ ነው ያላችሁ፣ ሰው ቤት እየሰራችሁ ቀን ሙሉ ስራ ላይ ናችሁ። ስራ ላይ ብትሆኑም ዝክር እያረጋችሁ፣ ዱዓ እያረጋችሁ፣ አላህን እያሰወሳችሁ፣ ቁርአን እየሰማችሁ ጾማችሁን ለመጾም እንሻአላህ ሞክሩ እላለሁ። አሁን ብዙም አልይዛችሁም፣ የትም አትሂዱ። ለቻናሉ አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ፣ ላይክ አትርሱ፣ ደውል ምልክቷን ተጫኑ። አዲስ ለሆናችሁ የቻናሉ ቤተሰብ ሆኑ እያልኩኝ በዚሁ ቀጥታ ወደ ፊልሙ እንሄዳለን። በደንብ አርግተን በጡመና እንስማው። ይተረጉምልን ኡስታዝ አብዱል ባስጥ ከእንግሊዝኛ ወደ አማርኛ ይተረጉምልናል። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ረመዳን በሚገባ ጊዜ ስምንቱ የጀነት ደጃፎች ይከፈታሉ፣ ሰባቱ የእሳት በሮችም ይዘጋሉ። የአላህ ምሕረት ይሰፍናል፣ የአላህ ይቅርታ ይታደላል፣ ይሰጣል፣ እንዲሁም ሰይጣናት ይታሰራሉ።